كمان سكر رايام بات اسكي توتر جيو ملان بيقاني اللي عندك زير سلامتان عندما ما يسلتشو سلاسة تيو عملش من مجال አገባባቹ ጥሩ ነው ምንድነው ማህል ስቴጅ አላዛችሁ አሰላለፋችሁ ላይ ኬሮግራፊው ማለት ነው ስትሰሩ ሰባት ናችሁ አንቺ ረጅማ ማህል ላይ ብትሆኚ ኖሮ ይስተካከል ነበር አሁን በዚህኛው ጋር አራት በዚህኛው ጋር ሶስት ነው ላይን ይሰብራል ያላችሁ ቁመት ያላችሁ ነገር ምናምን ደስ ይላል ግን ውድድር ነው ውድድር ላይ የሆነ ዩኒክ የሆነ ነገር ነው መምጣት ያለበት የተሻለ ማለት ነው ሀረሩ ላይም ስንመጣ ሀረሩ ላይ ደግሞ ምንም አይነት በቃ የሚያምር ነገር እንኳን የለውም መሳሰል የለም ውዝዋዜው ተደጋግሟል አለባበሳችሁ ቆንጆ ነው የሁሉንም በሄር ለማሳወቅ ሞክራችኋል እንደውም ለየት ያለ ነው በተረፈ ግን ውዝዋዜው ላይ ምንም ደስ የሚል ነገር አላየሁም ምንድነው አሁን እናንተ ልጆች ናችሁ በደንብ የተባለውን ነገር ማድረግ ከቻላችሁ በርግጠኝነት መስራት ትችላላችሁ ስለዚህ ለዛሬ ምንድነው